ይስጥልን። ተዋወቅ ማን እንበል። ያው ቀደም ሲል ከተመልካቾች ጋር አንድ መጽሐፍ ወስጄ እያነበብኩ ነበር። የት እንዳለሁም አልነገርኳቸውም። የት ነው ያለነው? እሺ፣ እንኳን ደህና መጣሽ። እንግዲህ ዛሬ ያለሽው በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የአዲስ አበባ ቤተ መጻሕፍት ዶክመንቴሽን ኢንፎርሜሽን ኮሚኒኬሽን እና ዳይሬክቶሬት ቤተ መጻሕፍት ነው ያለሽው ማለት ነው። መግቢያ ላይ ጀምሮ ከሞላሁት ሊስት ላይ በጣም ብዙ ነገሮችን እያየሁ ነበረ። ለአይነ ስውራን፣ ለህፃናት፣ እንዲሁም ደግሞ ለሁሉም አንባቢያን የሚሆኑ የተለያዩ ክፍሎች፣ በተጨማሪ ሪሰርች ለሚሰሩ ሰዎችም ክፍሎች አዘጋጅታችሁ ነው እየጠበቃችሁ ያላችሁት እና አሁን እኔ በዋነኝነት በዛሬው ዕለት በቅዳሜ ገበያችን ሰዎች ማንበብ ቢፈልጉ የት ሄደው ያነባሉ የሚል ጥቆማ እየሰጠን ያለ ነው እና ምን አይነት መጽሐፎችን አንባቢያን ያገኛሉ እዚህ ቢመጡ? አሁን እንግዲህ በአጠቃላይ ምንድነው ይሄ አንጋፋ ቤተ መጽሐፍት ነው። በከተማዋ ዋነኛ የሚባል ነው ይሄ ቤተ መጽሐፍት። ስለዚህ ብዙ መጽሐፍቶችን የያዘ ነው፣ ብዙ ክምችት ያለው ነው። ስለዚህ የሚሰጣቸው ዋና ዋና አገልግሎቶች የህፃናት የንባብ አገልግሎት ይሰጣል፣ የአዋቂዎች የንባብ አገልግሎት ይሰጣል። ፐብሊክ እንደመሆኑ መጠን ማለት ነው እና የአይነ ስውራን አለ፣ ፔሪዲካል አለ፣ ሪፈረንስ አገልግሎት ለሚፈልጉ ደግሞ ሪፈረንስ ክፍል አገልግሎት እንሰጣለን ማለት ነው እና የኢንተርኔት አገልግሎት እንሰጣለን። ስለዚህ ምንድን ነው አንደኛ እዚህ መጥቶ ለማንበብ ቅድም ብለሻል፣ ቦታው ብለሻል። ቦታው 6 ኪሎ ከየካቲት 12 አጠገብ ወይንም አይነ ስውራን ጎን ነው የሚገኘው። የድሮ ተማሪዎች እንደውም ዞን 6 እያሉ ይጠሩታል። እዚሁ ስለሆነ ወረዳው የነበረው እዚህ ነው ያለው አድራሻው ማለት ነው። ስለዚህ ፐብሊክ እንደመሆኑ ማንኛውም ሰው አሁን የፈተና ወቅት ነው፣ ፈተና አልቋል። ፈተናም ቢያልቅ ግን ጊዜን የት ሂጅ ላሳለፈው ለሚሉ ማናቸውም አንባቢ እኛ አንባቢ ትውልድ እንፈልጋለን እና ያው ማንበብ ደግሞ ብዙ ነገር አለው። ማንበብ ሙሉ ሰው ያደርጋል። ስለዚህ የሚፈልገውን ሳይኮሎጂ ከፈለገ ሳይኮሎጂ፣ ፊክሽን ከፈለገ ፊክሽን፣ ስለዚህ ሊትሬቸር እንደሚፈልገው ነገር ስላለለት ከትርጉም ስራዎች በሀገራችን ደረሰው ቡድን ያ ጋር የተጻፉ ናቸው እና ትርጉም ናቸው። መልካም። ይሄ ቤተ መጻሕፍት እንግዲህ በልዩነት ከሚሰጣቸው አገልግሎቶች ውስጥ አንዱ በጣም ለተመረጡ መስሪያ ቤቶች ወይም ደግሞ ለፐብሊክ ሰርቪስ ለሆኑ መስሪያ ቤቶች የውሰት አገልግሎት ይሰጣል እና ስለሱም ደግሞ አሁን መጽሐፍ መግዛት ዋጋ ውድ ነው፣ ትንሽ ወደድ ብሎብናል፣ ተማሪ ስንሆን ደግሞ ብሩም እንደ ልብ አይገኝም እና 400-500 ብር ለአንድ መጽሐፍ አውጥቶ መግዛት ለማይችሉ ምን አይነት አገልግሎትን አቅርቦ ይገኛል? አዎ፣ ይሄ ቤተ መጽሐፍት እንግዲህ ለተወሰኑ ተቋማት መቶ የውሰት የሚወስዱበትና ቤታቸው ሄደው ቁጭ ብሎ የሚያንበቱን አገልግሎት ይሰጣል። ለከተማዋ ጠቅላላ እንስጥ ብንል እኛም ያሉት መጽሐፍ ጠቅላላ ስለሚወጡ እኛም አገልግሎት ለመስጠት እንቸገራለን እና ቢያንስ የተመረጡ ለራሱ ለአዲስ አበባ ባህልና ቱሪዝም ሰራተኞች፣ ሲከትል ለቤተ መጽሐፍ ሰራተኞች እና እንደውም ማንን አካትትን አሁን የካቲት 12 መስሪያ ቤት ገብቷል። እሱ እንደውም አሁን በቅርብ ነው የገባው። ስለዚህ አዲስ ሚዲያ ኔትወርክ እነሱ አሉ። ሲቀጥል ብድር ዋናው መስሪያ ቤት አዲስ ብድርና ቁጠባ፣ ሲቪል ሰርቪስ እና እሳትና ድንገተኛ አገልግሎት እና 4ቱ ቲያትር ቤቶች እስካሁን ከኛ በቅንጅት የሚወስዱ ናቸው። ላላወቁትም በዛ አጋጣሚ ክሪላንስ ለማዞር ብቻ ነው የሚመጡትና ይሄ እድል እንዳያመልጣቸው መጥተው ወስደው የቤታቸው ቁጭ ብለው እንዲያነቡ በዛ አጋጣሚ መልእክታችን እናስተላልፋለን። እንደ ውሰት ስንል ብዙ ጊዜ አንድ መጽሐፍ ወስደን ምን ያህል ጊዜ አቆይተን ነው መመለስ የምንችለው? ሲመጡስ ደግሞ ከዚህ ቀደም የጠቀስካቸው መስሪያ ቤት ሰራተኞች ወደዚህ ተቋም ሲመጡ ምን ምን ነገሮችን ነው አሟልተው መምጣት ያለባቸው? ቢያንስ 15 ቀን ለአንድ መጽሐፍ 3 ፖኬት ይሰጠዋል። 3 መጽሐፍ ውስጡ ቢፈልግ አንዴ መውሰድ ይችላል። 3 መጽሐፍ 15 ቀን ሲሆን ግን ማደስ ከፈለገ ማደስ ይኖራል። ስለዚህ ለምሳሌ እንደ አንዳንድ ኮፒ ያሉ መጽሐፍቶችን ለውሰት አናስወጣም። በጣም አንገብጋቢ ለሆነ ስራ ብቻ ከተፈለገ ወይ የአጭር 12 ሰዓትና የ6 ሰዓት አገልግሎት እንሰጠው እንችላለን። ከሁለት በላይ የሆኑ ግን እንትናቸው ብዛታቸው ከሁለት በላይ የሆኑትን ግን ወስዱ አንዱን መመለስ ይችላል። ስለዚህ በዛሬው ቅዳሜ ገበያችን ዋጋን ብቻ ሳይሆን የምናጠራው ተመልካቾች እንደሰማችሁት፣ በተለይ ደግሞ የተጠቀሱት መስሪያ ቤት ሰራተኞች በዚህ 6 ኪሎ አካባቢ በሚገኘው ከየካቲት 12 ጀርባ እየመጣችሁ መጽሐፍትን እየወሰዳችሁ በቤታችሁ ማንበብ የምችሉበትን ጥቆማ የሚያየንበት ነው። ስለዚህ ተመልካቾች ሲመጡ ፌሽታን አይተን ነው ሲሉ የመረጡትን መጽሐፍ የለም ሳይባሉ እንደሚስተናገዱ ባለሙሉ እምነት ነኝ። አመሰግናለሁ በጣም።
እሺ ተመልካቾቻችን እንግዲህ በአዲስ አበባ ባህል ቱሪዝም እና ኪነ ጥበብ ቢሮ ተገኝቼ በአዲስ አበባ ቤተ መጻሕፍት ያለውን ቆይታ እስካሁን እንዳያችሁትን ይመስል ነበር። የተለያዩ መጻሕፍቶችን አሏቸው። ይሄ እዚህ ብቻ ሳይሆን በአዲስ አበባ በተለያዩ ቦታዎች በሚገኙ ከ80 በላይ ቤተ መጻሕፍቶች ለክረምትም ለበጋም የሚሆኑ መጻሕፍቶችን ይዘው አንባቢያንን ይጠብቃሉ። ስለዚህ የሄዳችሁ ማንበብ፣ እውቀትን መገብየት፣ የምትፈልጓቸውን መጻሕፍቶች በቀላሉ ማግኘት ትችላላችሁ ማለት ነው። ለማንኛውም ግን ቅዳሜ ገበያችን ላይ ነን። አሁን ወደ ገበያ ወጥተን ደግሞ የመጻሕፍት ዋጋ በከተማችን ውስጥ በምን ያህል ይሸጣል፣ ምን አይነት መጻሕፍቶችስ አሉ የሚለውን እናያለን። ስለዚህ አብረን እንሂድ። መልካም ቆይታ። ዴንሽ ሰላም። ሰላም ዴንሽ አለን። እንተዋወቅ፣ ማን እንበል? ለምለም እባላለሁ። ቡክሳይት ነው ያለሽው? ቡክሳይት ቦሌ ብራስ አካባቢ ነው ያለ ነው። እንግዲህ ተመልካቾች እንደምታዩት በርካታ መጽሐፎች አሉ። ዛሬ በቅዳሜ ገበያችን የመጽሐፍ ዋጋ ምን ያህል ነው እያለን እያየን ነው። እንግዲህ በጣም ብዙ መጽሐፎች አሉ ቤት ውስጥ፣ ከታሪክ ከሞቲቬሽናል መጽሐፎች፣ ከኋላ ፊክሽኖች አሉ። እዚህ ጋር ደግሞ የአማርኛ መጽሐፎች አሉ። ዋጋቸውን ዞር ዞር እያልን እሺ፣ ከታሪክ ስጀምርልሽ ትንሹ የምንላቸው የኢትዮጵያ ታሪክ አሁን ለምሳሌ ከ400 ብር ጀምሮ ይጀምራል። ከዛ ደግሞ ትልቁ እስካሁን ትልቁ የምንለው ይሄኛው መጽሐፍ ነው፣ 900 ብር ነው። 405 ብር መጽሐፉ ላይ 405 ብር ነው የሚለው፣ 405 ብር ይላል። በተጨማሪ ደግሞ 10% ዲስካውንት ይኖረዋል ከዚህኛው ዋጋ ላይ ማለት ነው። ብዙ ጊዜ መጽሐፎች ወይ ከወቅት ጋር ወይ የሆነ ነገር ማጣቀስ ስንፈልግ የታሪክ መጽሐፎች ተፈላጊነታቸው ከፍ የሚልበት ጊዜ አለ። አሁን ላይ በጣም ተፈላጊው መጽሐፍ የትኛው ነው? አሁን ላይ በጣም ተፈላጊ የሆነው ይሄኛው መጽሐፍ ነው። አዲስም ነው፣ ብዙ ሰው እየገዛው ነው። ስለዚህ መጽሐፍ አዲስ ሲሆን ነው በጣም ተፈላጊነቱ ከፍ የሚለው? አዎ እንደዛም ነው። ሲቀጥል ብዙ ሰው አንብቦት የወደደው ምናምን ከሆነ ተፈላጊ ይሆናል በደንብ። እዚህ ጋር ደግሞ ቆየት ያሉ ታሪኮችን የያዙ መጽሐፎች አሉ። እምዬ ምኒልክ ስብዕናና ስራዎቻቸው ይላል። ይህ ስንት ብር ነው? 350 ብር እዚህ ላይ ባለው ነው። ከዛ 10% ዲስካውንት እናደርጋለን ከሱ ላይ 35 ብር ማለት ነው 10%። እሺ ወደዚህ ደግሞ ስንመጣ ይመስለኛል ልብ ወለዶች ናቸው በብዛት እዚህ ጋር ያሉት። ልብ ወለዶች ናቸው። የክብር ድንጋይ አለ፣ ዛምራ፣ በይሰማ ከወርቁ የተጻፉ እንዲሁም ከላይ ደግሞ በበርካታ ደራሲያን የተሰሩ መጽሐፎች አሉ እና የእነሱ ዋጋ ምን ያህል በምሳሌነት ብናነሳ? እሺ አሁን በጣም ተፈላጊ የሆነው መልክ አለማየሁ ነው። እሱ 480 ብር ነው። ሌሎችም ማየት እንችላለን። አሁን ክብር ድንጋይ 203 ብር ነው። እሺ እዚህ ጋር ያሉ መጽሐፎች እንግዲህ ለክረምት መጪውም ክረምት ስለሆነ ልጆች ቢወስዷቸው በደንብ ኤክሰርሳይዝ እያደረጉ የተለያዩ ጥያቄዎችን እየሰሩ ጊዜ ሊያሳልፉባቸው ሙቀት ሊጨብጡባቸው የሚችሉ መጽሐፎች ናቸው እና በምን ያህል ዋጋ ያገኟቸዋል? አሁን ይሄኛው 171 ብር ነው። 171 ብር። 71 ከለር ምርቃት አለ? ታዲያ በምንስ ብልጆች? እዚች ጋር ደግሞ የምናገኛቸው የእንግሊዝኛ ፊክሽን መጽሐፎች ናቸው። ዋጋቸው ደግሞ ከ1500 በታች ነው ያሉት። ከ1500 በታች ስትይ ጀምሮ ወደ ላይ ልት ይመስለኝ እያልኩ ነበር። አይ አይደለም፣ ወደ ታች ነው። አሁን ለምሳሌ ይሄኛው መርደር ሚስትሪ ነው፣ 792 ነው። 792 ባለ 1500 ትሪቲዎች ናቸው። 1500 ጭቃ አና ካሬኒ ነው። አሁን እሱኛው 1500 ነው። ያው በጣም ተወደደ ለምትሉ መቻለ ለምንድን ነው የምትሉ የምትገናኛ መቻልን ተወደደ ለምንድን ነው? እሺ ዋጋቸው እንደዚህ ሊጨምር ይቻላል? ያው ቀጥታ ከውጭ ነው እናስገባቸው። ሲቀጥል ሀርድ ከቨር ናቸው፣ ለዛ ነው ዋጋቸው ጨመር ያለው። ስለዚህ ኦሪጂናል ነው ሲባል ልክ እዛው ሀገር ይሄ መጽሐፍ ደራሲው ጽፎ ያሳተመበት ሀገር የታተመው መጽሐፍ ቀጥታ ነው የመጣው ማለት ነው። በጣም አሪፍ። ብዙ ጊዜ ግን እንደ ሀገር በእኛ ሀገር ደረጃ እንደዚህ አይነት የእንግሊዝኛ ፊክሽኖችን ገዝቶ የማንበብ ልምድ እንዴት ነው? ከአማርኛው እና ከእንግሊዝኛው በጣም የትኛው ይሸጣል? አዎ በደንብ ይሄኛው ነው የሚሸጠው። የእንግሊዝኛ ፊክሽኖች በደንብ ይሸጣሉ። አሁን ክላሲክ የሆኑት ፊክሽኖች ምናምን ይሸጣሉ በደንብ። ኦኬ። እዛ ጋር ደግሞ ትልልቅ መጽሐፎች ይታዩኛል። በሳይዝ ዋጋቸውን ባላቅም ምን ያህል ናቸው እነሱ? ዋጋቸው ብዙ አይደሉም። 650 750 እንደዛ ናቸው። ከ650 እስከ 750 ያሉ ናቸው። መልካም፣ በጣም አመሰግናለሁ። እሺ፣ መልካም አመሰግናለን። እሺ፣ መልካም ቀን። እሺ
እሺ ተመልካቾቻችን እንግዲህ ቀደም ሲል እንደነገርኳችሁ በዛሬው የቀዳሚ ገበያችን ምንድነው የመጽሐፍትን ገበያ ነው። እንግዲህ ብዙ ጊዜ በተለምዶ ማንበብ ሙሉ ሰው ያደርጋል ሲባል እንሰማለንና ልክ በመናነብ ሰዓት የታሪኮቹ ፍሰት ይዘውን ሲሄዱ የትኩረት ክህሎታችንን ከፍ ያደረገን እንዳለን የማስተዋል ችሎታችን በጣም የላቀ ይሆናል። ሌላው ከጭንቀት በሽታ በጣም ከሚከላከሉ መፍትሄዎች አንዱ ማንበብ ነው። በጣም ብዙ ጥቅሞች አሉት። አሁን በነግራችሁ ሰዓት አይበቃኝም እንጂ ማአት ጥቅም ነው ያለው ማንበብ። ስለዚህ ይሄን ሁሉ እናገኝበትን ገበያ ነው በዛሬው ለት ምናየው። እስቲዚ ደግሞ ወደ 4 ኪሎ አካባቢ አብረሁት ቤተ መጻሕፍት ጋር ነው ያለሁት። በጣም እንደምታዩት ሰፋ ያሉ የመጻሕፍት መሸጫ ቤቶች ተሰርተዋል። ምን አይነት መጻሕፍቶች ነው ይዘው ያሉት የሚለውን አብረን እናያለን። እሺ ሰላም እንተዋወቅ ማን እንበል? ነጃት ቆለን። የቤቱ ስም ማን ነው? ዳንኤል ቡክስ። ዳንኤል መጻሕፍት መሸጫ ውስጥ በጣም በርካታ መጻሕፍቶች ይታዩኛልና ዋጋቸው ምን ያህል ነው የሚለውን እናያቸው። ዋጋቸው ሁሉም የተለያየ ዋጋ ነው ያላቸው። ፕራይሳቸው ሁሉም ይለያያል። መልካም። ስለዚህ ከፊት ለፊት ከሚታዩኝ የአማርኛ ልብ ወለድ መጽሐፎችን ጀምርና ሙሉን ዞር ዞር እያለን እናያቸዋል። መጀመሪያ ማተሽ ያው እዚች ጋር መንፈሳዊ መጽሐፎች አሉ። የተለያዩ መንፈሳዊ መጽሐፍቶች አሉ እዚች ጋር። ከፍተኛ ዋጋ ያለው መጽሐፍ ይሄኛው ነው፣ ተንከተም የሚለው ነው። እሱም ደግሞ 560 ብር ነው የሚሸጠው። እዚች ጋር ደግሞ የመጨረሻ ትንሽ የሚባለው ላሳይሽ። እዚች ጋር ይሄኛው መጽሐፍ አለ፣ ቅዱስ ጦርነት የሚለው 60 ብር ነው የሚሸጠው ማለት ነው። ስለዚህ የሃይማኖት መጽሐፍን ለሚፈልጉ እዚህ ላይም በምስሉ ላይ የሚያቸውን መጽሐፎች መግዛት ከፈለጉ በ560 ብር እና በ60 ብር መሀል ባሉት ሂሳቦች፣ አሁን ለምሳሌ መሀል ላይ ያሉትን የጌዮን ወንዝ በዲያቆን ሄኖክ ኃይሌ የተጻፈውን ብናይ በምን ያህል ብር ነው የሚሸጠው? እነዚህ 280 ብር አለ፣ ህማማት አለ 400 ብር፣ የተለያዩ ናቸው። እዚች ጋር ደግሞ 230 ብር አለ። እነዚህ መንፈሳዊ ይዘት ያላቸው ልብ ወለዶችም ስላሉ እነሱም 230 ብር አለ፣ 220 እንደዛ ናቸው። መሀል ላይ ነው እና ዋጋው ተመጣጣኝ ነው በዲስካውንቱ ማለት ነው። እዚች ጋር ደግሞ ልብ ወለዶች አሉ። ከፍተኛ የሚባለው ዋጋ የስንብት ቀለማት እዛች ጋር የምናየው አለ። እሱ 1200 ብር ነው። እሱ ነው ከፍተኛ ዋጋ ያለው። እና ደግሞ መሀል ላይ የምንላቸው አሉ። እነዚህ በጣም ተወዳጅ መጽሐፎች ናቸው። ያልክስ ምናምን ከእለታት ግማሽ ቀን አልተዘዋወረችም ዶክተር አሸብር። እዚች ጋ ማለ የአዳም ረታ መጽሐፎች ያብታሙ አሉ። እነሱ 230፣ 250፣ 300 150ም አለ። ተወዳጁ ካል የበዓሉ ግርማ በፊትም እናውቃቸው መጽሐፎች ናቸው እነዚህ። ይህም ከአድማስ ባሻገር አለ። 150 ብር ነው የሚሸጠው። ዋጋቸው በጣም ፌር ነው። ብዙ ጊዜ መጽሐፎች በጣም ተፈላጊነታቸው የሚጎላበት ጊዜ አለ። አሁን አዳዲስ መጽሐፎች ሲሆኑ የወቅታዊም ስለሆኑ በጣም ብዙ ገዢ ይኖራቸዋል። ቆየት ካሉት ደግሞ እንደነ በዓሉ ግርማ ኦሮማይ፣ ከአድማስ ባሻገር አይነት መጽሐፎች ህዝብ ዘንድ ያላቸው ተፈላጊነት እስካሁን ድረስ እንዴት ነው? የእነሱ በጣም በጣም አሁን ድረስ ሰዎች ያነቧቸዋል። ህትመታቸውም እንደ አዲስ በየጊዜው እየታተመ ነው የሚመጣው፣ በጣም ተፈላጊ ስለሆነ ማለት ነው። እና ያሁን ኢቭን ያለፈው ብቻ ሳይሆን ያሁን ጊዜ ያሉት ኤጅ ላይ ያሉት ተማሪዎችም ልጆችም ራሱ በቃ የሚወስዱት መጽሐፍ ነው የሚፈልጉት ነው። እነዚህ እንደምታያቸው በአዲስ መልክ የመጡ ናቸው ማለት ነው። ጽድት ያሉ ህትመታቸው አሁን ብዙ ጊዜ እኔ አሁን ሮማይን ያነበብኩበት መጽሐፍ በጣም የድሮ መጽሐፍ ነበር ያኔ። አሁን ይኸውልሽ እንደዚህ ተደርጎ ተስተካክሎ ጽድት ብሎ እኔ የመጣው ያው በየጊዜው ሂሳባቸው ይለያያል እንጂ የሚመጣበት ሁኔታ የህትመት ጉዳይ ምናምን ስላለ ትንሽ እንደ ድሮ ባይሆንም፣ ግን አሁን ላይ እንደዚህ እየተደሱ የሚመጡ የሰው እንትን ላይ የማይጠፉ መጽሐፎች የሉ አእምሮ ላይ የማይጠፉ ሲወራም ሲሰሙ ለቀጣይ ትውልድ ለማንበብ በጣም የሚጋብዙ መጽሐፎች አሉ። እዚች ጋር እንደምናየው የህግ መጽሐፍቶች አሉ። ይህ ከፍተኛ ዋጋ ከምንለው ውስጥ አሁን የሉም እንጂ ሰበሮችም አሉ። ሰበር ቁጥር 1፣ ቁጥር 2 አለ። ይሄ የውርስ ፍርድ ቤት የሚያገለግሉ ናቸው። ለፍርድ ቤት የሚያገለግሉ አንድ ላይ ጠቅለል አድርጎ ያቀረበበት ነው እና ቆንጆ መጽሐፍ ነው። እዚች ጋር የውርስ ህግ አለ። 650 ብር ነው የሚሸጠው። ይሄ የሰመረ ባሪያው ቲቪ ሾ ላይ የምናውቀው የእሱ መጽሐፍ ነው ይሄኛው። የህግ መዝገበ ቃላት አማርኛ ወደ ከእንግሊዝኛ ወደ አማርኛ። ስንት ነው እሱ? ይሄ ዋጋው በ230 ብር ነው የሚሸጠው። 230 ብር ያው መጽሐፉ ላይ 300 ብር ነው የሚለው እናንተ ጋር ባለው ዲስካውንት 230 ብር ማለት ነው። 230 ብር ነው የሚሸጠው። ስለዚህ ምናልባት ፌሽታን አይተን ነው የመጣ ነው ለሚሉ ተመልካቾች ከ20 እስከ 50 ካለው ዲስካውንት በተጨማሪ የምትገቢላቸው ቃል ይለ
አየለ ኢትስ ኦኬ ይምጡ እኛ ዋጋችን ፌር ስለሆነ እነሱ ብቻ ይምጡ እንጂ እኛ ቀንሰን ከዛም በላይ እንሸጣላችኋለን በእናንተ በኩል ስለመጡ ማለት ነው። በጣም አመሰግናለሁ ስለሰጠሽኝ ጊዜ። ያው ዋጋዎቹን ፌር ናቸው ብለሻል ተመልካቾቹ ይመጣሉ። አዎ እኔም አመሰግናለሁ ስለመጣሽ። ግን ከመጣሽ አይቀር ደግሞ የሆነ ነገር ይዘሽ መሄድ አለብሽ እና መግዛት አለብኝ። አዎ እሺ። ኖሮይ ሰው ጋር ሄዶ የቀረብኝ በጣም የምወደው መጽሐፍ የአና ማስታወሻ ልሰጭ። ቆንጆ መጽሐፍ ነው የአና ማስታወሻ። ታዋቂ ነው ደግሞ በደንብ ነው የተነበበላት ስቶሪው። አዶኒስ ነው የተረጎመው። 280 ብር ነው በዲስካውንት 200 ብር 200 ብር። አመሰግናለሁ። በስልክ ይከፍላለሁ ችግር የለም። እሺ የአና ማስታወሻን ስለወደድሽ ይሄ ከኛ የሚሰጥሽ ጊፍት ይሆናል። ዩቶርን ደግሞ ከፍለሽ ትስጃለሽ ማለት ነው። በጣም አሪፍ። ያና ማስታወሻን ሂሳብ እያስገባው ነበረ። ዮቶርን በስንት ብር ልሰጥ? ቴንክ ዩ አመሰግናለሁ በጣም። መልካም ቀን መልካም ገበያ። ተመልካቾቻችን እንግዲህ እንደምታዩት አሁን 4 ኪሎ አካባቢ ነኝ። እዚህ ጋር ደግሞ በጣም በርካታ ተማሪዎች አስተማሪዎች የሚዘዋወሩበት ቦታ ነው። እዚህ ጋር እነሆ ቤተ መጻሕፍት አለ። ወደ ውስጥ ገብተን ምን አይነት መጻሕፍቶችን በምን አይነት ዋጋ እንደሚሸጡ እንጠይቃቸዋለን። አብረን ነው። ሰላም እንዴት ነህ? ሰላም እንዴት ናችሁ? አለን። ያው ከኔ ጋር ቀደም ብለን ተዋውቀናል። ኤርሚያስ ለተመልካቾች ራስን አስተዋውቀን። ኤርሚያስ በላይ እባላለሁ። እነሆ መጻሕፍት ስራ አስኪያጅ ነኝ። ነው መጽሐፍ እንግዲህ በርካታ መጽሐፎችን ይዞ ነው እያየን ያለ ነው። የህፃናት አለ፣ የአዋቂዎች ልብ ወለዶች አሉ፣ አጋዥ መጽሐፎች አሉ። እና በዛሬው ቅዳሜ ገበያችን ደግሞ ዋጋ ምን ይመስላል እያለ ነው። መጪውም ክረምት ስለሆነ በርካታ አንባቢያን ይኖራሉ ብዬ አስባለሁ ክረምት ላይ። አንተ ግን እንደነጋዴ ክረምትና በጋ የትኛው ላይ ነው በጣም መጽሐፍ የሚሸጥበት ወቅት? እንግዲህ ክረምት የመጀመሪያው ገበያ አለ የሚባልበት ጊዜ ነው። በብሬካፕ የሚወጡ ተማሪዎች በሆነ ጉዳይ ደግሞ በአብዛኛው በአየር በወይዘሮ ምክንያት በአየር ሁኔታው ምክንያት የእንትን የሚሉ ሰዎች አሉ፣ የሚያርፉ ሰዎች የአመት እረፍት የጤና እክልም ያለባቸው እንዲህ ያንን ጊዜ ተጠቅመው እረፍት ስለሚወስዱ በዛ ምክንያት ለማንበብ ይገድዳሉ ማለት ነው ቤት ውስጥ ሲቀመጡ። ስለዚህ የመጽሐፍት ንግድ የተሻለ ይሆናል ማለት ነው። እኛም እሱን ብለን ነው እንግዲህ ክረምት መግቢያው ነው እና ሰዎች ምን አይነት መጽሐፎችን በምን አይነት ዋጋ ያገኛሉ ብለን ዞር ዞር እያልን እያየን ነው። እናንተ ጋር መተናል አሁን። እስቲ ያሉትን መጽሐፎች ከልብ ወለድ፣ ከውጭ ፊክሽኖች፣ ከታሪክ መጽሐፎች እያጣቀስን ዋጋቸው እንል። አዎ እንግዲህ መጽሐፍት እንግዲህ ብዙ አይነት ዋጋ አላቸው። ለምሳሌ ከውዶቹ እንጀምር ብንል፣ ለምሳሌ ውድ ሊሆን የሚችሉ መጽሐፍቶች ገበያ ላይ እየጠፉ እምብዛም አይገኙ ብዙ ጊዜ በአሰሳ ተፈልጎ አንዳንዴ ሁለት ሶስት ነጋዴዎች ውስጥ አልፎ የሚመጣ መጽሐፍ ሊሆን ይችላል። በሆነ አጋጣሚ የሚገኝ ሲሆን ዋጋው በራሱ ሊጨምር ይችላል። መልካም፣ እስቲ ከጠፉ መጽሐፎች እንነሳ እና ምናልባት ተመልካቾችም ሲሆን እንዲህ መጽሐፍ አለ እንዲ የሚሉበት የምትለው አንተ እጅህ ላይ ያሉ መጽሐፎች ዋጋቸውንም የነሱ ነ አሁን ለምሳሌ የኪዳነ ወልድ ክፍሌ መዝገበ ቃላት አለ። እሱ አሁን ትልቅ ዋጋ ያለው መጽሐፍ ነው። ከጊዜ ወደ ጊዜ በህትመት ምክንያት እየጨመረ ዋጋው መጥቶ አሁን ኦልሬዲ በዚህ በኛ 1800 ብር ይሸጣል። እሱ መጽሐፍ በብዛትም ሊገኝ የሚችል መጽሐፍ ነው። ለምሳሌ የዋጋው ነው ያስወደደው፣ አሁን ጥረት አይደለም እሱ ነው ያስወደደው፣ የህትመት ዋጋ ነው። የተወሰኑ ግን የተለያዩ ይሄ የመሪራ ሳማን በላይ ሌሎች ደግሞ የንውረድ ኤርሚያስ የተለያዩ ደግሞ ይሄ ታሪክ መጽሐፍቶች ምናምን ሊኖሩ ይችላሉ። ምንድን ነው ቁጥራቸው ብዙ ላይሆኑ ስለሚችሉ ምክንያቱም አሁን ለምሳሌ እኔ በራሴ በግሌ በዚህ በእኛ መጽሐፍት ነው መጽሐፍት የሚል የቴሌግራም የፌስቡክ ቲክቶክ ምናምን አለን። ይሄ ከቴክኖሎጂ ጋር የተያያዘ ለማስተዋወቅ የምንጠቀምበት ለምሳሌ አንድ መጽሐፍ ሁለት መጽሐፍ እናስተዋወቅበታለን። ሰው አሁን ብዙ በነዛ ብዙ ተከታዮች አፍርተናል። ምክንያቱም ሰው የሚፈልገውን መጽሐፍ የትም ሲያስተው የለውን መጽሐፍ እኛ እዛ ላይ ፖስት እናደርግ፣ እዛው በባንክ የሚከፍልበትን ነገር አድርገን እዚህም ባይመጣ ገዝቶ መጽሐፉ ይቀመጣል። ስለዚህ በመጽሐፍም የዴሊቨሪ አገልግሎት አለ። እሱ አዎ ተጀምሯል። በመጽሐፍ ይሄ የጠፉት ገበያ ላይ ላይገኙ የሚችሉ መጽሐፍቶች
ዋጋቸውን በመንገዛቸው ልክ ሊሆን ይችላል። ኦኬ። ወጥ ላይ አሁን ጀርባው ላይ ባለው ሊሸጡም ይችላሉ ማለት ነው። ሊሸጡ ከጀርባው በላይ ሊሸጥ ይችላል። ምክንያቱም የቆየ መጽሐፍ ነው። አሁን አንዳንድ መጽሐፍቶች በኃይለ ሥላሴ የታተሙ መጽሐፍቶች 2.50 ብር ነው። አዎ። እንግዲህ 2.50 ብር የሆነ መጽሐፍ 2.50 ብር ለግዛም ብሎ የሚመጣ ሰው እንደሌለ ነው። እኛም 2.50 ብር ልንገዛው አንችልም። ያው ድጋሚ አለመታተማቸው ነው። አንዳንዴ አንዳንድ መጽሐፍ 2000 3000 4000 5000 ብሽ ገበያው ላይ እስከ 20000 ብር እስከ 15000 ብር የሚሸጡ መጽሐፍቶች አሉ። ይሄ ጀነራል እኔ ጋር አይደለም ሊሸጡ የሚችሉ መጽሐፍቶች እንደ አንተ ጋር ግን እንደነሆ ቤተ መጽሐፍት በጣም ማክሲመም ሸጠህ የምታውቀው መጽሐፍ ዋጋ ስንት ብር ነው? እንግዲህ እኔ እስከ 3000 ብር መጽሐፍት ሽጫለሁ በአብዛኛው። ይሄ አሁን እንደዚህ ምልሽ ቁጥሮች ገበያ ላይ የማይገኙ መጽሐፍቶች በሆነ አጋጣሚ እኔ አግኝቻቸው አስተዋውቂያቸው የሸጥኳቸው መጽሐፍቶች ነው እንደዛ የሚደርሱት። ግን ኖርማሊ ጀነራል ገበያ ላይ አንዳንዴ የማጠብቂያቸው መጽሐፍቶች ትልቅ ዋጋ ሊያወጡ ይችላሉ። አንዳንዴ በጣም ጥቂቶች ጋር ሊገኙ የሚችሉ መጽሐፍቶች ይኖራሉ። ለምሳሌ አንዳንድ ትላልቅ መጽሐፍ ቅዱሶች አሉ፣ ከዚህ ቤት በኃይለ ሥላሴ ዘመን የታተሙ ብዙ አይነት የታሪክ ማስረጃ ምን ያላቸው መጽሐፍቶች፣ እነሱ አንዳንዴ ገበያቸውን ስትሰሚ እንደዛ እነሱ መጽሐፍቶች በአጋጣሚም ሽጬም አግኝቼም አላውቅም፣ ግን በሆነ አጋጣሚ የሚሸጡ ሰዎች ከተባለ ዋጋ ሲሸጡ አይቻለሁ። እና እንደ እስከ 25000 ብር 30000 ብር ሊደርሱ የሚችሉ መጽሐፍቶች ግን በሆነ አጋጣሚ ለማግኘትም ግን ትንሽ አስቸጋሪ ነው አለ አይደለም። ድጋሚም ደግሞ ድጋሚም ልታሳትሚያቸው የሚችሉም አይደለም። የህትመት አይነታቸው እንደዛም ላይሆን ይችላል። አንዳንዴ ሬር የሆኑ እንደዚህ አሁን ስለ መጽሐፍ ሲወራ የመጽሐፍ ገበያ እንዴት ነው ሲባል ሲድረስ የሚደርስ መጽሐፍቶች አሉ። አንዳንዴ ብዙ መጽሐፍ ለምሳሌ ወላጁ ልጆችን ይዘው ብዙ መጽሐፍት የሚገዙ አሉ። ብዙ መጽሐፍት ሲወስዱ ደግሞ በጣም ብዙ ዲስካውንት እናደርግላቸዋለን። ምክንያቱም እነሱ ያን ያህል ሲያበረታቱ እኛም ደግሞ ማበረታታችን በዛው። ከዛ ውጭ ደግሞ እንዳልኩሽ አንዳንድ ነገሮች አሁን ለምሳሌ እኔ በግሌ የማስባቸው ነገሮች አሉ። አሁን ክረምቱ ሲደርስ አሁን እንዲሁ በቴሌግራም በሽልማት በምናምን መልክ የተወሰኑ መጽሐፍቶችን እሸልማለሁ። በተለያየ ጊዜ የተወሰነ ቀለል ያሉ ጥያቄዎችን እየጠየቁ ሰውን ለማበረታታት ማድረገው አለ። ነው መጽሐፍት የሚባል የቴሌግራም ቻናል ስላለኝ ስለዚህ ጆይን ያደረጉ ተመልካቾች ተጠቃሚዎች ናቸው። በጣም ተጠቃሚ አንደኛ በጣም ትኩስ መረጃ ነው። ለምሳሌ በአንድ ቀን በጣም ብዙ ፖስት ያሉ ፖስቱ ደግሞ ዝም ብሎ ልጥፍ ብቻ አይደለም፣ ዝርዝሮች አሉት። ለምሳሌ አንድ መጽሐፍ ስለጥፍ ወይ ከውስጡ የወጣ እንትን አለ፣ ቅንጭብ አለ፣ አለበለዚያ ከጀርባው ላይ የተሰጠውን የመጽሐፍ ስለ መጽሐፉ የተሰጠውን አስተያየት ወይም ደግሞ መግቢያው ላይ መጽሐፉ ለምን ተጻፈ የሚለውን ቀንጭበን እናቀርባለን። ስለዚህ አንድ ሰው እኛ ሱ ከመምጣቱ በፊት እጁ ላይ ወስኖ ነው የሚመጣው። ስለዚህ ይህን መጽሐፍ ስጠኝ ነው። ከዛ ውጭ ደግሞ መጽሐፍት ቤት ሲመጣ ደግሞ ሌሎች መጽሐፍቶችን ያያል ማለት ነው። እና ምንድን ነው ተደራሽ እንድንሆን አድርጎናል። ስለዚህ እንዲሁ በቴሌግራም ቻናላችንም ልጆችንም የሚያካትት ነገር እንጨምርበታለን። ከዚህ በፊት እሱን አላደረግን። ለምሳሌ ሽልማት ውስጥ የልጆች ነገር ማካተት በአብዛኛው ወላጆች ስለሆኑ ይሳተፋሉ ወይም ደግሞ ይጠቀማሉ ብለን የምናስበው፣ ግን በወላጆቹ መልኩ ለልጆች እንዲደርስ እንደሱ አይነት ሀሳብ አለ። ቃል ገብታል። ተመልካቾች አመሰግናለሁ በጣም ቴንክ ዩ። መልካም ስራ። እሺ እሺ ተመልካቾቻችን፣ እንግዲህ መጪውን የክረምት ወቅት ምን እያደረግን እናሳልፍ ለምትሉ ከነዋጋቸው በዛሬው የቅዳሜ ገበያችን ብዙ ጥቆማዎችን አይታችኋል ብዬ አስባለሁ። እኔ እዚህ ላይ ያበቃለሁ። ማንበብ አሁንም ሙሉ ሰው ያደርጋል። ሁላችንም በያለንበት ባለችን ጊዜ በማንበብ ጊዜያችንን ብናሳልፍ በራስ መተማመናችንን ጨምረን ብርቱ ሰው በአይምሮ የጎለበተ ሰው መሆን እንችላለን ማለት ነው። ስለዚህ ቆይታችሁ ከኢቲቪ መዝናኛ ከቅዳሜ ፌሽታ ፕሮግራሞች ጋር ይሁን። መልካም ጊዜ።